በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት ልዑል እግዚአብሔር እንኳን ለብርሃነ ልደቱ በሰላም አደረሳችሁ። በሰላምና በሕይወት ጠብቆ ስላደረሰን አምላካችን የተመሰገነ ነው። ብዙውን አይተን ብዙውን አልፈን ለዚች ታላቅ ቀን መድረሳችን ብቻ ልዩ የአምላካችን የቸርነት ስጦታ ነው። ያለፈውን ዓመት አብረውን ያከበሩ አሁን ግን የሌሉ ለዚች ዕለት መድረስ ያልቻሉና ሞተ ሥጋ የቀደማቸው ብዙዎች ነበሩ። ዛሬ የሉም። እኛ ግን እንደኛ መልካም ሥራ ሳይሆን እንደ አምላክ ቸርነት ብቻ ይችን ተጨማሪ ዓመት ማየት ችለናል። የሕይወት ገጽታው ብዙ ስለሆነ በሕይወታችን የበለጠ አትርፈን ተሳክቶልን ተደስተን ወይንም ብዙ ነገር ከስረን ምኞታችን ሳይሳካልን ቀርቶ አዝነን ተክዘን በከባድ ውጣ ውረድ አሁን ካለንባት ደርሰን ሊሆን ይችላል። ነገር ግን ከዚች ዕለት የደረስነው በምንም ይሁን በምን፣ በደስታም ይሁን በሐዘን፣ በስኬትም ይሁን በውድቀት ከእድሜያችን ተጨማሪ ጊዜ አግኝተን በሕይወተ ሥጋ መኖራችን ብቻ በጣም ደስተኞች ሊያደርገን ይገባል። ምክንያቱም የሰው ልጅ የሚያስብበት የሚያመዛዝንበት ጊዜን የተመሰቃቀለውን ነገር ሁሉ ወይንም ሕይወቱን የሚያስተካክልበት ተጨማሪ እድሜን ካገኘ ለተሻለ ሥጋዊም ሆነ መንፈሳዊ ሕይወት ከፍተኛ ዕድል ይኖረዋል። በመሆኑም እግዚአብሔር ሆይ ተመስገን እያልን የሰጠንን ተጨማሪውን ጊዜያችንን እንድንሰራበት ያስችለን ዘንድ እንለምነው። እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆናችኋል፤ ሕፃን ተጠቅሎ በግርግም ተኝቶ ታገኛላችሁ። የሉቃስ ወንጌል ምዕራፍ 2። ይህ የያዝነው ወቅት የአምላክ ሰው መሆን የሚታሰብበት ወቅት ነው። ይህ ወቅት የጥምቀትን በዓል ጨምሮ በግዕዝ ቋንቋ ዘመነ አስተርእዮ ይባላል። የመገለጥ ወይንም የመታየት ዘመን ማለት ነው። የመገለጥ ዘመን ወይንም ዘመነ አስተርእዮ የተባለበት ምክንያት የማይታየው፣ የማይዳሰሰው፣ የማይወሰነው ሰማይንና ሁለንተናዋን ምድርንና መላዋን በአጠቃላይ የሰው ልጅ ጥበብ የደረሰበትን ያልደረሰበትንም የሚታየውንም የማይታየውንም ሁሉ ፈጥሮ የሚገዛ ለሊቀ ነቢያት ሙሴ ያለና የሚኖር ላከኝ ትላቸዋለህ በማለት ራሱ እንደነገረው ለመኖሩ መጀመሪያ ለዘመኑም መጨረሻ የሌለው ሕያው አምላክ በፍጹም ተዋህዶ የሰውን ሥጋ ለብሶ አምላክ ወሰብእ ወይንም
ሰውና እግዚአብሔር በመሆን የተወሰነበት የተዳሰሰበት የታየበት የተገለጠበትም ዘመን ስለሆነ የመገለጥ ዘመን ወይንም ዘመነ አስተርእዮ ይባላል። በመሆኑም ስለዚህ በዓል ወይንም ስለ አምላክ ልደት በምንማርበት ጊዜ ለግንዛቤ ያመቸን ዘንድ በሁለት አበይት አርእስት እንከፍለዋለን። አንደኛው ክፍል የስሙን ወይንም የስያሜውን ሰዋስዋዊ ትርጉም ወይንም ፍችና ታሪካዊውን አመጣጥ በጊዜ እየለካን በቦታ እየወሰን በመከፋፈል በታሪክነቱ እንማረዋለን፣ ወደፊትም ቢሆን እናስተምረዋለን። በዚህ በአንደኛ ታሪካዊ ክፍል የሚጠቃለሉ አበይት አርእስት። በዚህ ክፍል የስሞችን ትርጉም ባጭሩ እንረዳለን። ለምሳሌ ልደት፣ ዘመነ አስተርእዮ፣ አብ፣ ወልድ፣ አማኑኤል፣ ክርስቶስ፣ ኢየሱስ፣ መድኃኔ ዓለም የሚሉትና ሌሎችም ተመሳሳይ ስሞች የሚሰጡትን ትርጉም ምን እንደሆነና የስያሜ ምክንያታቸውንም የምንማርበት ነው። እንዲሁም አምላክ ማን ነው? አምላክ እንዴት ተወለደ? አምላክ መቼ ተወለደ? በየት ተወለደ? ከማን ተወለደ? ለምን ተወለደ? በሚሉት ንዑሳን አርእስት ስር ጊዜንና ቦታን መሰረት በማድረግ በቅደም ተከተላቸው እንመለከታቸዋለን። ምክንያቱም የድህነታችን ታሪክ ስለሆነ የስያሜውን ትርጉምና የታሪካችንን ጉዞ ማወቁ የህሊና እርካታ ከመሆኑም አልፎ የዘላለም ሕይወትን ለመውረስ ለምናደርገው ጥረትም ይረዳናል። ምክንያቱም ሐዋርያው ቅዱስ ጳውሎስ በመልእክቱ እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ሮሜ 10:14 እንዳለው ሁሉ ካልተማርን አናውቅም፣ ካላወቅን መስራት አንችልም፣ ካልሰራንም መዳን አንችልም ማለት ነው። ይህም የበዓሉ ታሪካዊ ክፍል ይባላል። ሁለተኛውና ዋናው ግን የታሪኩ ባለቤት፣ የታሪኩ ተካፋይ ወይንም የታሪኩ ተራኪ ብቻ ሆነን እንዳንቀር ከታሪኩ ተጠቃሚዎች መሆን ስላለብን ከታሪኩ ዘላቂ ተጠቃሚዎች ለመሆን ምን ማድረግ እንዳለብን ማወቅ ነው። ይህም የትምህርቱ መንፈሳዊው ክፍል ወይም መልእክቱ ሲሆን ራሳችንን የምናይበት መንገድ ነው። በሁለተኛ መንፈሳዊ ክፍል ወይም መልእክት የሚጠቃለሉ አበይት አርእስት። በመንፈሳዊ ክፍል ወይንም መልእክት በሚለው ክፍል ስር በዚህ በዓል ታሪክ ውስጥ የእኛ የሥራ ድርሻ ምን ነበር? ድርሻችንንስ ተወጥተናል ወይ? ወይንስ በምን አይነት መልኩ ነው ድርሻችንን መወጣት የምንችለው? የታሪኩን መልእክት በተግባር በመተርጎም የምናገኘው ጥቅምስ ምንድን ነው? የሚሉትንና የመሳሰሉትን እንማርበታለን። በአጠቃላይ መልኩ ግን በዚህ የልደት በዓል ስለ ኃያሉ አምላካችን ሁሉን ቻይነትና አለመወሰን የባህሪው መገለጫዎች የሆኑት ስሞቹም የሚሰጡትን ትርጉምና እንዲሁም በማይወሰነውና ኢምክንያታዊ በሆነው ፍቅሩ እንዴት ወደ ዓለም እንደመጣና እንዳዳነን በመጠኑ እናያለን። እግዚአብሔር አምላክ ማስተዋሉን ያድለን። ዓለምን ለማዳን በቤተልሔም የተወለደው የእግዚአብሔር ወልድ ወይንም የመድኃኒታችን የኢየሱስ ክርስቶስ ስሞች ቃል
ቃል ማለት አንደበት መናገሪያ ማለት ሲሆን ከሶስቱ አካላት አንዱ እግዚአብሔር ወልድ በኩነት ወይንም በመሆን ግብሩ ያብና የመንፈስ ቅዱስ ቃላቸው ስለሆነ ቃል ወይም እግዚአብሔር ቃል ይባላል። ወልድ ከሶስቱ አካላት አንዱ አካል ወልድ ይባላል። ወልድ ማለትም ልጅ ማለት ሲሆን የወልድም አካላዊ ግብሩ መወለድ ነው። ማለትም የአብ የባህሪ ልጅ ስለሆነ እግዚአብሔር ወልድ ይባላል። አማኑኤል አማኑኤል ማለት መጽሐፍ ቅዱስ እንደሚተረጉመው እግዚአብሔር ከእኛ ጋር ማለት ነው። ይህም ማለት በተዋህዶ አምላክ ሰው ሰውም አምላክ በመሆኑ አምላክ ወሰብ ሰውና እግዚአብሔር ማለት ነው። ኢየሱስ መድኃኒት ማለት ነው። መጽሐፍ ቅዱስ ራሱ ለሰው ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ኢየሱስ የሆነ ተወልዶላችኋልና በማለት መድኃኒት ሲል ይጠራዋል። ክርስቶስ ቅቡእ ወይንም የተቀባ ማለት ሲሆን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንና በመሰሎቿ አብያተ ክርስቲያናት የተዋሃደ በመባል ይተረጎማል። መድኃኔ ዓለም የዓለም መድኃኒት ማለት ነው። ምክንያቱም ዓለምን ስላዳነ መድኃኒት ወይም መድኃኔ ዓለም ይባላል። ዘመነ አስተርእዮ ማለት ከላይ እንደተነጋገር ነው የመገለጥ የመታየት ዘመን ማለት ነው። ይህም ልደትንና ጥምቀትን ያጠቃልላል። አምላክ ማን ነው? አምላክ እግዚአብሔር ነው። አምላክ ፈጣሪ ነው። ሰማይንና ሁለንተናዋን ምድርንና መላዋን የሰው ልጅ አይምሮ የደረሰበትንም ሆነ ያልደረሰበትን ሁሉ በአጠቃላይ የሚታየውንና የማይታየውን ሁሉ ፈጥሮ የሚገዛ ሕያውና ዘላለማዊ ነው። መጀመሪያም ሆነ መጨረሻ የለውም። ማለትም ጊዜና ቦታ አይወስኑትም። በሁሉ የመላ በሁሉ የሚገኝ የነበረ ያለና ለዘላለም የሚኖር እርሱ ነው። ይህንንም ቅዱሳት መጻሕፍት እንደሚከተለው ይገልጹታል። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። መዝሙር 139 ቁጥር 7 እስከ 12 ያለና የሚኖር እኔ ነኝ፣ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ። ዘጸአት 3 14 አምላክ እንዴት ተወለደ? ልደቱስ ምን አይነት ነው? አምላክ ሁለት ልደቶች አሉት። እነዚህም ሁለት ልደቶች በተፈጥሮ ሕግ መመርመርና መታሰብ የለባቸውም። ምክንያቱም በተፈጥሮ ሕግ ሊፈጸሙ የማይችሉና ከሰው ልጅ ምርምር ውጪ የሆኑ አምላካዊ ሥራዎች ናቸው። እነዚህም አንደኛ ቅድመ ዓለም ወይንም ዓለም ከመፈጠሩ በፊት ያለ እናት ከባህሪ አባቱ ከአብ የተወለደው ልደት ሲሆን ይህ ልደት በዘመን የሚወሰን አይደለም። እግዚአብሔር ወልድ ከባህሪ አባቱ ከአብ ተለይቶ ያልነበረበት ጊዜ የለም። በፍጡራን እንደተለመደው ልጅ ከአባቱ በኋላ እንደሚገኘው አይደለም።
አብና ወልድ በጊዜ አይቀዳደሙም። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። የዮሐንስ ወንጌል ምዕራፍ 1። እንዲሁም በዚሁ ወንጌል ምዕራፍ 8 ላይ ከአብርሃም ትበልጣለህን ብለው በጠየቁት ጊዜ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ በማለት ለመኖሩ መጀመሪያና መጨረሻ የሌለው መሆኑን እናያለን። ሁለተኛ፣ ድኅረ ዓለም ወይንም ዓለም ከተፈጠረ በኋላ ከዓለም በኋላ ያለ አባት የመወለዱ ነገር ነው። ከመወለዷ ከሰባት መቶ ዓመታት በፊት በቅዱሳን ነቢያት ትንቢት ከተነገረላት ከቅድስተ ቅዱሳን ድንግል ማርያም የተወለደው ልደትና አሁን የምናስበው ነው። ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ኢሳይያስ 7:14። ይህንን ነቢዩ ኢሳይያስ ከሰባት መቶ ዓመታት በፊት የተነበየውን ወንጌላዊው ቅዱስ ማቴዎስ እንደሚከተለው እየጠቀሰ ቅዱስ ዮሴፍን ሲያስተምርበት እናያለን። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗልና፣ ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ማቴዎስ ምዕራፍ 1። አምላክ መቼ ተወለደ? ቅድመ ዓለም ያለ እናት ከባሕርይ አባቱ ከአብ የተወለደው ልደት ከዘመን ውጭ የሆነና ዘመን የማይቆጠርለት ልደት እንደሆነ አንደኛ ልደት በሚለው ንዑስ ክፍል አይተነዋል። ድኅረ ዓለም ከእመቤታችን ከቅድስተ ቅዱሳን ድንግል ማርያም ያለ አባት የተወለደው 29 ቀን ወይንም መስከረም 29 ቀን ነው። ትክክለኛ የልደት ቀን የሚለውን ለማወቅ የዘመኑ ታሪክ የሚለውን መጽሐፍን ያንቡ። በመሆኑም ዓመተ ምሕረትን ወይም አዲስ የምሕረት ዓመትን የጀመርንበት ቅጽበትም የሚቆጠረው ከተወለደባት ከዚች ቅጽበት ጀምሮ ነው። አምላክ በየት ተወለደ? አሁንም ቅድመ ዓለም ለነበረው ልደቱ ቦታ አይወሰንለትም። ድኅረ ዓለም የተወለደው በትንቢቱ መሰረት በእስራኤል አገር ከደቡባዊ ኢየሩሳሌም 6 ማይልስ ያህል ርቃ በምትገኘው በቤተልሔም በከብቶች በረት ተወለደ። ቤተልሔም ማለት ሰዋስዋዊ ትርጉሙ የእንጀራ ቤት ማለት ነው። የሕይወት እንጀራ የሆነው መድኃኔ ዓለም በዚሁ ቦታ ተወለደ። አምላክ ከማን ተወለደ? ቅድመ ዓለም ከባሕርይ አባቱ ከአብ ያለ እናት፣ ድኅረ ዓለም ደግሞ ከቅድስተ ቅዱሳን ድንግል ማርያም ያለ አባት ተወለደ። ኢሳይያስ 7:14፣ ማቴዎስ 1፣ ሉቃስ 2። ለምን ተወለደ? አሁንም ቅድመ ዓለም ከባሕርይ አባቱ የተወለደውን ልደት በምስጢረ ሥላሴ መሠረት የወልድ ወይንም የልጅ ውስጣዊ የአካል ግብሩ ወይንም ሥራው መወለድ ስለሆነ ብለን ከማለፍ በስተቀር የማይመረመር አምላካዊ ምስጢር ነው። ድኅረ ዓለም ከቅድስተ ቅዱሳን ድንግል ማርያም የተወለደበት ምክንያት ግን አዳምን ወይንም እኔንና እናንተን ወይንም መድኃኒት ያልተገኘለትን ሕመምተኛ ዓለም በሞቱ ከዘላለም ሞት ማለትም ከኃጢአት ለማዳን ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። አንደኛ ጢሞቴዎስ
ምዕራፍ 1 ቁጥር 15 ታሪካዊውና ሰዋሰዋዊው ክፍል ባጭሩ ይህንን ይመስላል። ሁለተኛ መንፈሳዊ ክፍል ወይንም መልእክት በልደት ታሪክ ውስጥ የኛ ድርሻ ባጭሩ የኛ ድርሻ መወደድ ሳይገባን እኛን ፈልጎ በፍቅራችን ተገዶ ወደ እኛ የመጣውን አምላክ በደስታና ልባዊ በሆነ ፍቅር መቀበል ብቻ ነው። ከእርሱ የተቀበልነውንም ፍቅርና ሰላም እኛም በበኩላችን ያለ ምክንያት ወይንም ያለ ምንም ውለታ ለሌሎች በነጻ መስጠት ነው። እግዚአብሔር ዓለሙን ወይንም እኛን የወደደን እንዲሁ ያለ ምንም ምክንያት ስለሆነ በስራችን አይደለም። ምክንያቱም ስራችን የተጠላ ነበር። በስልጣናችን፣ በመልካችን፣ በሀብታችን፣ በምንም አይደለም። የሚወደድ ያውም ሕያውን አምላክ የሰውን ሥጋ የሚያስለብስ ከዚያም አልፎ የመስቀል ሞትን የሚያስከፍል አንድም ተወዳጅ ሥራ አልነበረንም። የሰራንለት አንድም ውለታ አልነበረም። እንዲያውም እንኳን ውለታ ልንሰራለት ይቅርና በመልኩና በምሳሌው ፈጥሮ ስልጣንንና ጥበብን ሰጥቶ ሀብትን አድሎ ገነትን የምታክል ቤተ መንግሥት ፈጥሮ በክብር ቢያስቀምጠን በአምላክነቱ ተነሳን፣ ከጠላት ዲያብሎስ ጋርም ተመካከርንበት። በአጠቃላይ ውለታ ቢሶችና የተሰጠንን ሁሉ የዘነጋን ነበርን። ነቢዩ ዳዊት የሰውን ልጅ የመጀመሪያ ክብርና በኋላ የመጣበትን መዋረድ ሲያነጻጽር ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው የተከበረ ከፍ ያለ ልዩ ሆኖ ተፈጥሮ ነበር። ነገር ግን የተሰጠውን ስጦታ ወይንም ተሰጥኦ አላወቀም። ሕይወቱን ተሰጥኦውን አላወቀበትም። ስለዚህ እንደ እንስሳ ሆነ ይላል። የዚህ ዓለም ማለትም የሰው ልጆች ወይንም የእያንዳንዳችን ችግር ከወላጆቻችን ከአዳምና ከሔዋን ጋር ተመሳሳይ ችግር ነው። መልኩን ለውጦ ይምጣ እንጂ ልዩነትም የለውም። በነፍሳችን ወይንም በመንፈሳዊ ሕይወታችን ብቻ ሳይሆን በሥጋዊ ሕይወታችን ጭምር ችግራችን እግዚአብሔር በተፈጥሮም ሆነ ከጊዜ በኋላ የሰጠንን ተሰጥኦ፣ የሰጠንን ስጦታ፣ የሰጠንን ሀብት አለማወቅና አለማክበር፣ የተሰጠንን ሁሉ አክብረን አለመያዝ ነው። ባለን ሁሉ አለመርካት ነው። የተሰጠንን ታላቅ ነገር እንደ ኢምንት በመቁጠር ያልተሰጠንን አሻግረን ስንመለከት በመዳፋችን ውስጥ የነበረንና የያዝነው ልዩ ሀብት፣ ልዩ እድል ከእጃችን አምልጦ ይወድቃል። ከዚያም በባዶ እጅ እንቀራለን። ይህ ነበር በአዳምና በሔዋን የደረሰው። ይህ ነበረ ከአምላካቸው የለያቸው። ከዚያም አልፎ መድኃኒት ያልተገኘለትን የኃጢአት ደዌ ለዓለም አወረሱት። የዚህ አይነት ችግር ነበር በአዳምና በሔዋን ወይንም በወላጆቻችን የደረሰው። አምላካቸው ከሰጣቸው ተቆጥሮ የማያልቅ ጸጋ ይልቅ ዲያብሎስ በተንኮል ያቀረበላቸው አንድ ሩቅና የማይገባ ነገር ሐሳባቸውን ለወጠው። ለአምላካቸው የገቡትን ቃልም አስረሳቸው። ታዲያ ያንን የሕልም እንጀራ የሆነ አምላክነትን ለማግኘት ሲንጠራሩ የተትረፈረፈው ሙሉ ጸጋ ከእጃቸው አፈትልኮ ወደቀ። እነሱም ከክብራቸው ሁሉ ተራቆቱ፣ ባዶም ሆኑ። ታዲያ
የሰው ባህሪ እንደዚህ ክፉና አስቸጋሪ ከሆነ አምላክን ለዚህ በተዋህዶ ሰው የመሆን ምስጢር ያበቃው ምክንያቱ ምን ነበር ቢባል መልሱ ይህ ምክንያታዊ የሆነ ፍቅር ብቻ ነው። ፍቅር የእግዚአብሔር ባህሪ ነው። ስለዚህ መልሱ ይህ ምክንያታዊ የሆነ ፍቅር ብቻ ነው የሚል ይሆናል። እስመ አፍቀሮ እግዚአብሔር ለዓለም እስከ መጠወ ወልዶ ዋህደ ከመ ይሕየው ኩሉ። ወንጌላዊው ቅዱስ ዮሐንስ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዮሐንስ 3:16 እንዲሁ የሚለው ቃልም የሚነግረን ያለ ምንም ምክንያት ያለ ምንም ውለታ እንዲሁ ነጻ ፍቅር ማለት ነው። በዚያን ጊዜ ያለ ምክንያት የተሰጠን ፍቅርና የተገኘው ድህነት ግን ከዘመነ ስጋዊ ወይንም ከቀራንዮ የቤዛነት ሥራ በኋላ ለምንፈጽመው በደል በውርስነት የሚያልፍ ሳይሆን ክርስቲያናዊ ስነ ምግባርን የሚጠይቅ ነው። ወደ ዕለቱ ወንጌል እንመለስና በዚህ ዕለት ከተፈጸሙት ታሪኮች በመነሳት ሕይወታችንን እንመልከት። መድኃኒታችን በቤተልሔም በከብቶች በረት በተወለደ ጊዜ የጥበብ ሰዎች ልዩ ልዩ ስጦታዎችን ይዘው መጥተው ነበር። የመንጋ ጠባቂዎች በዚሁ ቦታ ተገኝተዋል። ሰዎችና መላእክት በአንድ ላይ የሰላምን መዝሙር ዘምረዋል። እነዚህ የጥበብ ሰዎች የሚባሉት ስንት አገር አቋርጠው ወደ ቤተልሔም የመጡት እንዲሁ አልነበረም። አንደኛ በትንቢቱ መሰረት በቤተልሔም የሚወለደው የዓለም መድኃኒት መሆኑን ስላወቁ ይህንን መድኃኒት በዓይናቸው አይተው ንጹህና ልባዊ የሆነ ስጦታን ሰጥተው እነሱም የዘላለምን ስጦታ ተቀብለው ለመመለስ ከልብ በመነጨ ፍላጎት ነበረ። በመሆኑም የፈለጉትን አግኝተው መስጠት የፈለጉትንም ሰጥተው ተመለሱ። በዕለቱ መንጋቸውን ሲጠብቁ የነበሩት ጠባቂዎችም በቤተልሔም የተወለደው ለዓለም ሁሉ ለሰው ዘር ሁሉ ፍጹም ደስታ የሆነ የምስራች ነው እና ሂዳችሁ ማየት አለባችሁ ተብለው በመላእክት ሲነገሩ በልባቸው ጥልቅ ፍላጎት አደረባቸው። በዚህም ምክንያት እግዚአብሔር የገለጠልንን ነገር ማየት አለብን እያሉ ወደ ቤተልሔም መሮጥ ጀመሩ። የተነገራቸውም ሁሉ እውነት ሆኖ አገኙት። በመሆኑም የፈለጉትን አገኙ ማለት ነው። ማንኛውም ሰው የሚፈልገውን ካወቀ የሚፈልገው ነገር ከማንና እንዴት መገኘት እንደሚችል ከተረዳና ለፍለጋ ሥራው በቂ ዝግጅትን ካደረገ የሚፈልገውን ይፈልጋል ያገኛልም። መጽሐፍ ቅዱስም የሚለን ይህንኑ ነው። ማንም ሰው እግዚአብሔርን ወይም ከእግዚአብሔር በፍጹም ልቡ ከፈለገ የሚፈልገውን ያገኛል። በትንቢተ ኤርምያስ ምዕራፍ 29 ቁጥር 13 ላይ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ ይላል። መድኃኒታችን ኢየሱስ ክርስቶስም ለምኑ ይሰጣችኋል፣ በሩንም አንኳኩ ይከፈትላችኋል፣ የለመነ ያገኛል፣ በር የሚያንኳኳ ይከፈትለታል በማለት ነበረ ለፈለጉት ሁሉ ቅርብና የሚገኝ መሆኑን በማይታበለው ሕያው ቃሉ የተናገረው። ታዲያ ይህ ቀን ምን አይነት ቀን ነው? የልደት ቀን ምን አይነት ዕለት ነው? ሕፃን ተወልዶልናልና ወንድ ልጅም ተሰጥቷልና አለቅነትም በጫንቃው ላይ ይሆናል፣ ስሙም
ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። ኢሳይያስ 9:6 ቃሉ እንደሚለው የተወለደው መድኃኒት ነው። የሚያድን የሚፈውስ ነው። ይህ መድኃኒት ዓለም ሁሉ ወይም የሰው ዘር ሁሉ ሊደሰትበት የሚችል ልዩ የምስራች መልካም ዜና ነው። ደስታውና የምስራቹ ለኔና ለናንተ ጭምር ነው። ልጅም ትወልዳለች። እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። የእግዚአብሔር ቃል በቤተልሔም የተወለደው ሕፃን የሰውን ዘር ሁሉ ከኃጢአት የሚያድን መድኃኒት ነው ይላል። ይህ ለዓለም የተሰጠው ድህነታዊ የምስራች ከልብ የገባቸውና ለዘመናት ተለያይተው የነበሩ ሰዎችና መላእክት በአንድ ላይ የሰላምን መዝሙር ዘመሩ። ከዓለም የማይገኝ ዓለም ሊሰጠን የማይችል የዘላለም ሰላም ለሰው ልጅ የተሰጠ፣ ከዓለም የማይገኝ ዓለም ሊሰጠን የማይችል የዘላለም ሰላም ለሰው ልጅ ተሰጠ። ከሁሉም በላይ የዘላለም መንግስትን የሚያወርስ የምስራች ነበር። ለሰው ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። በመሆኑም ይህ ቀን የሰላም ቀን ነው። ይህም ሰላም ዓለም ለዓለም እንደሚሰጠው ያለ በቅጽበት መልሶ የሚጠፋ ሰላም ሳይሆን የሰላም አለቃ ተብሎ ከተጠራው ከዘላለም አምላክ የተሰጠ የዘላለም ሰላም ነው። በመሆኑም ይህ ዕለት ዓለም ሊሰጠው የማይችለው ዘላለማዊ ሰላም የተገኘበት ዕለት ነው። ሰላማችን የእግዚአብሔር ቃሉና ልጁ የዓለም መድኃኒት የዓለም ብርሃን ኢየሱስ ክርስቶስ የተወለደበት ዕለት ስለሆነ ዛሬ በጨለማ የኖረው ዓለም ልዩ ብርሃንን ያየበት ዕለት ነው። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው። ኢሳይያስ 9:2 ልደት የሰላም ቀን ነው። ልደት የፍቅር ቀን ነው። የደስታ ቀን ነው። ልደት የደስታ ቀን ነበረ። አሁንስ በእኛ ውስጥ ልደቱን በምናከብር በእያንዳንዳችን ልቡና ውስጥ እነዚህ ነገሮች ቦታ አግኝተዋል ወይንስ አላገኙም? ሰላምን፣ ፍቅርን፣ ደስታን ስማቸውን ብቻ የሚጠራቸው በጣም ብዙ ነው። ነገር ግን የሚኖራቸው ወይንም የውጤታቸው ተጠቃሚ የሆነው ሕዝብ ስንት ነው? የእኛስ የእያንዳንዳችን ምድብ ከየትኛው ነው? እስኪ እንደገና ወደ ቤተልሔም እንመለስና በእግረ ህሊናም እንጓዝ። ከዚህ በላይ ከተጠቀሱት አስደናቂና መልካም ነገሮች ሌላ በቤተልሔም ውስጥ የተፈጸሙ ተቃራኒ ድርጊቶችም ነበሩ። ከብዙዎቹ መካከል አንዱን እንመልከት። ሁላችንም ልንወያይበት የሚገባ፣ ልናስብበት የሚገባ፣ ራሳችንን ልንመረምርበት የሚገባ የእያንዳንዳችንን ሕይወት ሊዳስስ የሚችል አንድ ታላቅ ችግር በቤተልሔም ውስጥ ተፈጥሮ ነበር። ይህም ችግር ዓለምን ያስደነቀ፣ ዓለም የሚወያይበት፣ እኔና እናንተም አዘውትረን የምንጠቅሰው ዝነኛና አስደናቂ አስገራሚም ችግር ነበር። ችግሩም በቤተልሔም ውስጥ በቤተልሔም ዙሪያ ነጻ የሆነ ወይንም ያልተያዘ ቤት አለመኖሩ ነው።
በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችሁ። ሉቃስ 2:7 ሁሉም ቤቶች ሙሉ ነበሩ። ከየዓለማቱ በመጡ ሰዎች ተመልተው ስለነበረ ለሕዝቡ ሁሉ ደስታ የሚሆን የዓለም መድኃኒት ሊገባበት ወይንም ሊዳበልበት የሚችል ቤት አልተገኘም፣ አልነበረም። ቤት አልነበረም። የሰዎች ቤት ስለጠፋ አምላክና የአምላክ እናት እንዲሁም ለዚህ ታላቅ የሥጋዌ ታሪክ የተመረጡ የአምላክ ተከታዮች ቅዱስ ዮሴፍና ቅድስት ሰሎሜ በከብቶች በረት ውስጥ ማደር ነበረባቸው። ምክንያቱም ባዶውን የነበረው ያ የከብቶች በረት ብቻ ነበር። ባዶውን ስል በውስጡ ሰዎች አልነበሩም ለማለት እንጂ ለዚህ ቅዱስ አገልግሎት የተመረጡ አስደናቂ ፍጥረታትስ ነበሩ። ሌላው ግን በሌላ የተሞላ ነበር። አምረውና ተውበው የታነጹት ቤቶች በእንግዶች ተመልተው ስለነበሩ በቤተልሔም የተወለደውን መድኃኒት መጨመር አይችሉም ነበር። እያንዳንዳችን ለአምላክ ማደሪያነት የተፈጠርን ወይንም ተውበን የተሰራን በደሙ የተገዛን ወይንም የተገነባን በእርሱ ቤዛነት የታነጽን ቤቶች ነን። ቤት ማለት ማደሪያ ማለት ነው። ለምሳሌ ቤተ መቅደስ ማለት የመመስገኛ ወይንም የማመስገኛ ቦታ ወይንም የእግዚአብሔር ማደሪያ ማለት ነው። ስለዚህም የእያንዳንዳችን አካል ቤተ መቅደስ ይባላል። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ቤተ መቅደሱ ለባለቤቱ ለልዑል እግዚአብሔር ብቻ የተጠበቀ መሆን እንደሚኖርበት ሁሉ የእያንዳንዳችን አካልም ለአምላካችን የተጠበቀ ካልሆነ በሌሎች ወይም በተንኮል፣ በቂም፣ በሐሰት፣ በዝሙት፣ በስርቆት፣ በክህደት፣ በጥላቻ የተመላ ከሆነ እነዚህ መጥፎ ስነ ምግባራትም የዲያብሎስ መሳሪያዎች ስለሆኑ በአካል ቤቶቻችን ውስጥ ዲያብሎስ እስከ መሳሪያዎቹ ከትሞበት ከሆነ ከዛሬ 2000 ዓመታት በፊት በቤተልሔም አካባቢ እንደነበሩት ቤቶች መሆናችን ነው። እግዚአብሔርን ማስተናገድ አንችልም። እግዚአብሔር ከዚህ በላይ ከተጠቀሱት እንግዶች ጋር መዳበል አይወድም፣ መዳበልም አይችልም። እኛ የአምላካችን ማደሪያ ቤቶች መሆን የምንችለው ለአንድ ጌታ ብቻ የተዘጋጀን ስንሆን ብቻ ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል። ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ማቴዎስ 6:24 አሁን ሁላችንም ራሳችንን እንመልከት። በቤተልሔም የተወለደው አምላክ ወደ እኛ ቢመጣ፣ ወደ ቤታችን ቢመጣ፣ ቤታችን ለእርሱ ብቻ የተዘጋጀ ነው ወይንስ አይደለም? በቤታችን ውስጥ ወይንም በአካላችን ውስጥ የሚገኙት ይህ ምክንያታዊ ፍቅር፣ ሰላም፣ ቅንነት፣ እውነት፣ ታማኝነት ከሆኑ በእውነትም ከነዚህ ጋር መድኃኔ ዓለም መስተናገድ ይችላል፣ መዳበልም ይችላል። ነገር ግን በተቃራኒው ቤታችን የተመላው በተቃራኒው ከሆነ የቤተልሔም ቤቶች ነን ማለት ነው። ሕያውን አምላክ ማስተናገድ አንችልም። በእንግዶች አማልክት ተመልተናል ማለት ነው። የልደት ትርጉም በወቅቱ የተሰበከውን ለዓለም የተሰጠውን ኢምክንያታዊ ፍቅርና ሰላም በንጹሕና በቅን ልቡና መቀበልና ለሌሎችም መስጠት ነው። ይህ ነው የልደት ትርጉም።
የምንሰጠው ስጦታ ሁሉ ከዚህ በላይ የተጠቀሱትን ያስቀደመ ካልሆነ ልደታዊ ትርጉም ልደታዊ ስጦታ አይኖረው። ታሪክን ተራኪዎች በታሪክና ለሌሎች በሆነው ነገር የምንመካ ብቻ ሳንሆን ታሪክ ሰሪዎችም እንድንሆን በዳዊት ከተማ የተወለደውን መድኃኒት ለሰው ሁሉ የሚሆነውን ታላቅ ደስታ በሕይወታችን ማብሰር ወይንም መናገር እንድንችል አምላካችን ይርዳን። መልካም የልደት በዓል። ወስብሐት ለእግዚአብሔር አሜን።